የደኢህዴ ሊቀመንበር ማስጠንቀቂያም የሁለት ቢላ የሚበሉ አድሃሪ በማለት ወቀሱ። ከደቡብ ኢትዮጵያ ገዢ ፓርቲ ሊቀመንበርነት በተጨማሪ የፌደራሉን የሰላም ሚኒስትርነት ስልጣን ደርበው ያዙት ወይዘሮ ሙፈሪያት በፓርቲያቸው ጉባኤ ማብቂያ ላይ እንደተናገሩት አንዳንድ የደኢህዴን ባለስልጣናት ከፓርቲው ውጪ ያሉ አለቆቻቸው ላሏቸው ወገኖች አጎብዳጆች ናቸው። የሲዳማን ጨምሮ በተለያዩ የደቡብ ኢትዮጵያ ዞኖች የሚኖሩ የተለያዩ ጎሳ ፖለቲከኞች የክልልነት አስተዳደር በይፋ መጠየቅ ከጀመሩ ወዲህ ደኢህዴን ክፉኛ ተዳክሟል ነው የሚባለው። ወይዘሮ ሙፈሪያት እንደሚሉት የፓርቲውን ስራና አሰራር የሚያወቁ ባለስልጣናት ጥርግ ማለት ይችላሉ። ግን አሉ ሊቀመንበሯ በቀድሚያም የሐላፊነትን ሂሳብ ማወራረድ አለባቸው። የሐዋሳው ወኪላችን ሸዋንግዛው ወጋየው የሚከተለውን ዘገባ አጠናቅሯል። ሊቀመንበሯ ወይዘሮ ሙፈሪያት በክልሉ የመንግስታዊ ቴሌቪዥን መስኮት ያደረጉት ንግግር ግልጽ ቀጥተኛና ኮትሮ በተለየ ጠንከር ያለ ነቀፌታ ተስተውሎበታል። ሊቀመንበሯ በዚሁ ንግግራቸው በንቅናቄ ውስጥ የሚታዩ ችግሮች ያለመነጋገር ሳይሆን በተነጋገርነው ልክ እንዳንፈጽም ያመራራ ካሉ በበርካታ አጀንዳዎች የተተበተበ ሆኖ መገኘቱ ነው ብለዋል። በተለይም አሁን ያለው አመራር በሁለት ቢላ የሚበላ አዳሃሪ ሆኗል ያሉት ሊቀመንበሯ አንዳንዶችም ውጭ ለሚገኙ አለቆቻቸው የሚያጎበድዱም ግን ደግሞ በድርጅት ውስጥ አለው ለማለት ተመሳስለው የሚኖሩ ናቸው ሲሉ ሞክሰዋል። ችግሩ የመነጋገር ችግር አይደለም፣ በተነጋገርነው ልክ አክት ያለማድረግ ችግር ነው። ለምን ከተባለ በበርካታ አጀንዳዎች የተወጠረ አመራር የሚባለው ሁለት ቢላ የሚበላ አመራር ውጭ ላለው አለቆቹም የሚያጎበድድ አለው ለማለት ደግሞ ድርጅት ውስጥም ተመሳስለው የሚኖር አመራር ነው። ሪአክሽነሪ መሆን ስለጀመረ አድሃሪ መሆን ስለጀመረ ፕሮግረሲቭ የሆኑ አጀንዳዎች ላይ ተተክሎ ማታገል የተሳነው አመራር ስለሆነ ነው። እውነተኛ በሆነ የህዝብ ጥቅም ላይ ቆሞ መታገልና ማታገል የተሳነው አመራር ስለሆነ ነው። የንቅናቄው ሊቀመንበር ወይዘሮ ሙፈሪያት ካሚል የድርጅቱ የስራ አስፈጻሚና የማዕከላዊ ኮሚቴው ከድርጅቱ ቀጣይነት ጋር በተያያዘ የጎላ ድክመት እንደሚስተዋልባቸው በንግግራቸው ጠቅሰዋል። የንቅናቄው ቀጣይ ተስፋ በቁጥር አነስተኛ የሆነው የስራ አስፈጻሚና የማዕከላዊ ኮሚቴ አባሉ ሳይሆን በድርጅቱ ካድሬዎች ላይ የተመሰረተ መሆኑን ሊቀመንበሩ አመልክተዋል። አሁን ያለው አመራር መምራት ካልቻለ ጥርግ ብሎ ሊሄድ ይችላል ያሉት ወይዘሮ ሙፈሪያት ለዚህ ደግሞ ሂሳብ የማወራረድና በህግ የመጠየቁ ሂደት ተጠናክሮ ይቀጥላል ብለዋል። ለእኔ የደኢህዴን ተስፋ 40-65 እና 15 ሰው ላይ አይደለም። የራሱ ሚና አለው። 65 እና 15 ሰው ሲቃና የራሱ ሚና አለው። ሲጠም ደግሞ በዚህ መንገድ ድርጅቱን የመጉዳት አቅሙ ትልቅ ነው። ካድሬው ድርጅቱን ይዞ ይወጣል የሚል እምነት አለኝ። ሂሳባችንን አወራርደን በየመድረኩ እንዳነሳሁት ጥርግ ማለት እንችላለን። ድርጅቱን በአግባቡ መምራት መታደግ ካልቻለን ዝም ብሎ መጠረክ ሳይሆን ሂሳብ አወራርዶ መጠረክ ነው የሚያስፈልገው። ለዛ ብቻ ነው ችግር የፈነዳበት ቦታ ላይ እና ሊፈነዳ ያረገዘበት ቦታ ላይ ምልክት ሰጥተን ወደ መድረኩ የተመለስ ነው እንጂ ተጠያቂነት ተጠናክሮ ይቀጥላል። በክልሉ ህዝብ የሚነሱ የልማት ጥያቄዎችን በተመለከተ በቅርቡ በተካሄደው የዳሰሳ ጥናት በአርሶ አደሩና በአርብቶ አደሩ አካባቢዎች በተጠቃሚነት ደረጃ የሚጠቀሱ ልዩነቶች መኖራቸውን ወይዘሮ ሙፈሪያት ጠቁመዋል። የልዩነቱ መሰረታዊ ምክንያቶች በሁለቱም አካባቢዎች የሚነሱ የልማት ፍላጎቶችን ለማርካት የሚያስችሉ ስራዎች በበቂ ደረጃ ባለመከናወናቸው በመሆኑም በቀጣይ ግን በትኩረት የሚሰራበት ይሆናል ብለዋል። ፍትሃዊ በሆነ መንገድ ተጠቅም ያለውና ፍትሃዊ በሆነ መንገድ አልተጠቀምኩም ባለው ሰው መካከል 43-56 ነው። አልተጠቀምኩም አይደለም፣ ፍትሃዊ በሆነ መንገድ አልተጠቀምኩም። የአርሶ አደሩና የአርብቶ አደሩ መካከል ያለው ልዩነት እንደ አዲስ ግኝት ተወስዶ መሰራት ነው የሚጠይቀው። ምንድን ነው የተወያየነው? እኛ አጫጭር ነገር ላንሳብዬ ነው። የአርሶ አደሩ ሳቹሬት አድርጓል ማለት ነው። አዳዲስ የልማት ፍላጎቶች ናቸው ያሉት። እስካሁን በሰራነው ስራ ሌቭል ኦፍ ሳቲስፋክሽኑን ጨርሶ ሌላ አዳዲስ ነገር ነው እየጠበቀ ያለው። በጠበቀን ልክ ስላላገኘ ሌቭል ኦፍ ሳቲስፋክሽኑ ወርዷል ማለት ነው። አንድ ፖስብል ምክንያት። አርብቶ አደሩ ደግሞ ከዜሮ እየጀመረ ስላለ በተነጻጻሪ ሌቭል ኦፍ ሳቲስፋክሽኑ የአርብቶ አደሩ
ጥሩ ነው ማለት ነው አፍተር ሳም ታይም እሱም ሳቹሬት ያረጋል በቂ ዝግጅት ካላደረግን በቃ የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ደህዴን አመራሮች የድርጅቱ የማከላይ ኮሚቴ ባቀረበው የግምገማ ሪፖርትና በክልሉ የመዋቅር ጥያቄ ዙሪያ በተዘጋጀው ጥናት ላይ ለሳምንታት የዘለቀ ውይይት አካሂደዋል ትናንት ከተጠናቀቀው የሐዋሳው የውይይት መድረክ በተጨማሪ በአዲስ አበባና በአዳማ ከሚኖሩ የድርጅቱ አባላቶች ጋርም ተመሳሳይ መድረኮች መካሄዳቸው ይታወቃል ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካይና ወቅታዊ ጉዳዮችን ያዘጋጀ ወለናንት ያደርሳል Subscribe, comment, share, and subscribe. እናመሰግናለን።